ቢዝነስ ሞዴል ካንቫስ ወይም የንግድ ስራ ማሳያ ስዕል የምንለው የንግድ ሐሳባችንን ወደ ተግባር ለመቀየር የምንጠቀምበት መተግበሪያ ሞዴል ነው። ይህንንም በስምንት ክፍሎች እንከፍለዋለን። ራይ፣ ደንበኛ፣ ንድፈ ሐሳብ፣ ዋጋ ተማመን ስል፣ ደንበኛ መድረስ፣ ቁልፍ ተግባራትና ሀብቶች፣ ገቢ እና ወጪ ናቸው። ገቢ። ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ የዘወትር በዚህ ሰዓት የሚቀርብላችሁ የስታርታፕ ፕሮግራማችን ነው። በዛሬው ቀናችን ይዘንላችሁ የመጣነው ርዕስ የገቢና የዋጋ ትመና ስትራቴጂ ወይም ደግሞ ስልት ብለን የምንለውን ርዕስ ነው ይዘንላችሁ የመጣ ነው። በዛሬ ፕሮግራማችን እንዴት አድርገን ባለን የንግድ ሀሳብ ላይ ተጨማሪ የገቢ ምንጮችን እንዴት ማግኘት እንችላለን፣ እንዲሁም ደግሞ ዋጋ ስንተምን ምን አይነት ነገሮችን ትኩረት አድርገን ዋጋ መተመን አለብን በሚል ርዕስ እንወያያለን። ከዛ በፊት ግን ስለ ባለፈው ሳምንት ትንሽ እናወራለን። እንደ ወትሮ አብረናችሁ የምንቆየው እኔ ትርሲት ተፈራና ሊያ ጥሩድልና ሀዲስ አብረናችሁ እንቆያለን። ቢዝነስ ሞዴል ካንቫስ ወይም የንግድ ስራ ማሳያ ስዕል የምንለው የንግድ ሐሳባችንን ወደ ተግባር ለመቀየር የምንጠቀምበት መተግበሪያ ሞዴል ነው። ይህንንም በስምንት ክፍሎች እንከፍለዋለን። ራይ፣ ደንበኛ፣ ንድፈ ሐሳብ፣ ዋጋ ተማመን ስል፣ ደንበኛ መድረስ፣ ቁልፍ ተግባራትና ሀብቶች፣ ገቢ እና ወጪ ናቸው። ገቢ። እሺ፣ እንግዲህ ዛሬ ምን ዶትሮ ምን ጀመረው ምንድነው? ከዚህ በፊት የሰራ ነው ባለፈው ሳምንት ቢኤምሲያችንን ሰርተን ነበር አይደለ? ከሱ ቢኤምሲ እንነሳለን። ምን ነበር የሰራ ነው? እሱ ውጤት ሄዳችሁ ደንበኞቻችሁ ጋር ሙከራ ስታደርጉ ምን አገኛችሁ የሚለውን ትንሽ እናውራበት። በመጀመሪያ ምን ነበር የተማማር ነው የሚለውን እንጀምር። ባለፈው ሳምንት ስለ ገጽታና ስለ ጥቅም ወይም ደግሞ ፋይዳ የምንለው ነገር አይተናል። የኛ የምንሸጠው ምርት ወይም አገልግሎት ምን አይነት መገለጫዎች አሉት፣ የሚታየው ነገር ምንድን ነው፣ የሚባለው ነገር ምንድን ነው ስለኛ ምርት፣ ከዛ እነሱ ደግሞ ገጽታዎች ለደንበኛ ምን አይነት ጥቅም ይሰጣሉ የሚለውን ነገር በደንብ ማየት እንዳለብን አይተናል። እሱን ደግሞ ካወቅም በኋላ ምርታችንን የምንሸጠውን ነገር መቅረጽ ወይም መንደፍ የሚለውን አይተናልና እኔም እሱን በኋላ ላይ እዚህ ከተነጋገር ነው በኋላ ቤት ሄጄም ደንበኛም ተጨማሪ አዋርቻለሁ። እሱ ላይ አንዳንድ የቀየርኳቸው ገጽታዎች አሉ፣ ለደንበኛ ጥቅም በብዙ ማይሰጡ ገጽታዎችን ቀይሬያለሁ ማለት ነው። እሺ፣ መጀመሪያ ምንድን ነው ያደረግነው? ገጽታውን አወጣን አይደለ? ገጽታውን ካወጣን በኋላ ለዛ ገጽታ ፋይዳው ምንድን ነው የሚለውን ደግሞ ሁሉም ገጽታዎች እኛ ንግዳችን ላይ ወይም ደግሞ የንግድ ሀሳባችን ላይ የምናመጣቸው ገጽታዎች ለደንበኞቻችን ፋይዳ መስጠት አለባቸው ወይም ጥቅም መስጠት አለባቸው ብለን ነው የተነሳ ነው። የዛሬው ደግሞ ገቢ ስለማስገኛ በጣም እንደውም እኔ ከንግድ እንትን ውስጥ በጣም እኔ የምትስበኝ ፓርት ነች። ገቢ ስለማስገኛ ወይም ተጨማሪ ገቢ ስለማስገኛ ሞዴል ነው የምናወራው። ምንድን ናቸው ንግዳችንን ስንጀምር ወይም ንግዳችንን ስንሰራ ንግዳችን ላይ የተጨማሪ ገቢዎች ለማግኘት ምን ማድረግ ይኖርብናል? ያው ህጉ አንድ ምን የሚለው ነገር አለ፣ ገቢ ተጨማሪ ገቢ ብለን ስንል ከምን ስኮፕ ወይም ደግሞ ከምን አጥር ውስጥ መውጣት የለብንም፣ ከኛ የንግድ ፍቃድ ከምናገኝበት አጥር ውስጥ መውጣት የለበትም፣ ወይም ሌላ ዳይቨርሲፋይ የሆነ ወይም ደግሞ የተለየ የንግድ ሀሳብ መሆን የለበትም። እዛው ንግድ ሀሳብ ላይ ሆነን ግን ምንም እናደርገውን ተጨማሪ ገቢ የምናገኝባቸውን የገቢ ምንጮች እናስባለን ማለት ነው። ግልጽ ነው አይደል? የገቢ ምንጭ። ስለዚህ ለምሳሌ የእድል ሽሮ በርበሬ፣ ሽሮ በርበሬ ስትሸጥ ሌላ ተጨማሪ የገቢ ምንጭ ምን ሊኖራት ይችላል? የሀዲስም እንደዛ ሊያጋም እንደዛ። ስለዚህ ዛሬ የገቢ ምንጫችንን ለማሳደግ ለማስፋት የተሻለ አትራፊ ለመሆን የሚያስችሉንን የገቢ ምንጮች ነው የምናየው ማለት ነው። አንድ ምሳሌ ልስጣችሁና አንድ ጓደኛ የነበረችና ልብስ ትሰፋለች እና አንድ ጓደኛ በጣም ስትቸገር እስቲ እሷ ጋር ሄደሽ ልብስ አሰፊ ብያት ልብስ ለማሰፋት እሷ ጋር ሄደች እና ጎበዝ ነሽ በጣም ፕሮግራም ስለነበረባት ተቸግራለች። ቀኑ በጣም ጠባብ ጊዜ ነበራት። ብዙ ጊዜ ቀጠሮ አለው አይደል? ተቀጠሩም ተኖሮት ተቀጥራችሁ ስትሄዱም በቀኑ ላይ ደርስላችሁ ይችላል። እኔ ግን በጣም አውቃታለሁ፣ ጎበዝ ነች ልጅቷ፣ ያንን ሰፍታ ስትሰጥ በቀጠሮ የምትሰጥ ልጅ ነች። እና እሷ ጋር ላኳትና ሄደች። ሄዳ ልብስ አሰፋቻት።
እና በጣም ተገርማ በብዙ ስራዎቿና ሄዳ ለሌላ ፕሮግራሙ ላይ ደግሞ ስትታደም ያን ለብሳ ብዙዎች በጣም አደነቋ። በጣም ነው የሚያምረው ልብስሽ ምናምን ብለው እንደውም ከዛሽ ጓደኛዬ ጋር ምን ማውራት ጀመረ። ይሄ ብቻ ላይሆን ይችላል ያንቺ የገቢ ምንጭ፣ ሌላም የገቢ ምንጮች ሊኖርሽ ይችላሉ ብዬ አንዳንድ ነገር ማውራት ጀመረ። እስቲ እናንተ ብትሆኑ በእኔ ቦታ ምን አሁን ተጨማሪ ገቢ ምንጭ ያለ ነው አይደል? በደንብ ገቢዋን ለማሳደግ ምን ነገሮችን መጨመር ትችላለች? ምን መስራት ትችላለች? ማከራየት አይደል? ልክ እንደኔ ጓደኛ የተቸገሩ ካሉ ተሰፍቶ የተዘጋጁ ልብሶችን አዘጋጅታ ልክ አሁን የሚዜ ልብስ የሙሽራ ልብስ እንደሚባለው ምን ማድረግ ትችላለች? ማከራየት ትችላለች። ሌላስ? ምናልባት ከሚሰሩ ልብሶች ጋር አብሮ ላይ የሚችሉ አክሰሰሪዎች አሉ፣ ጌጣጌጦች አሉ፣ ቦርሳዎች አሉ። እነሱን ሰባት አመርት ከሆነ ከሚያመርቱ ሰዎች ጋር በመነጋገር እሱ ማቅረብ ትችላለች። በጣም አሪፍ። ከልብሱ ጋር የሚሄዱ አይደለ ጌጣጌጦችን ማቅረብ ትችላለች። ሌላስ? ሌላኛው ምናልባት በግሩፕ ወይም ደግሞ ልብስ ጣቃ ጨርቁን ከሚሸጡ ሰዎች ጋር በመገናኘት ከነሱ ጋር ኮሚሽን ልትሰራ ትችላለች። ልብስ የሚፈልግ ሰው በደንብ ሌሎቹ ወደ እሷ ጋር ለማሳፋት ሲሄዱ ጣቃ ጨርቅ መግዛት በሚፈልጉበት ሰዓት እዛ ጣቃ ጨርቅ የሚያመርቱ ድርጅቶች ጋር እየላከች ደንበኞችን ለላከችበት ደግሞ ተጨማሪ ገቢ ልታገኝ ትችላለች። ላገናኘችበት ተጨማሪ ገቢ ማግኘት ትችላለች። ሌላ ምን ሊኖር ይችላል? ዌብሳይት ወይ ደግሞ የሶሻል ሚዲያውን ተጠቅማ ደግሞ ምርቷን በማስተዋወቅ ደንበኛ በሚያዘት ልክ ሲያዟት ደግሞ ያላት ምርት ደግሞ መሸጥ ትችላለች ማለት ነው። መሸጥ ትችላለች። በጣም አሪፍ። ግን ይሄ ምንድን ነው? የገቢ ምንጭ ነው ወይስ ምንድን ነው ልንለው የምንችለው? ይሄ ማስታወቂያ መስራት ነው የሚሆነው አይደለ? በጣም አሪፍ። ይሄን አስብ፣ ለሌሎች ምን ማድረግ እንችላለን? የሌሎችን ማስተዋወቅ ትችላለች። ለምሳሌ አሁን እድል እንዳለችው ለምሳሌ ጨርቅ የሚሸጡ ሰዎች ካሉ የእሷ ሱቅ ላይ የእነሱን ማስታወቂያ ለጥፋ፣ ኦር ቢዝነስ ካርዷ ላይ ከጀርባ የእነሱን ተጨማሪ ልክ የቢዝነስ ካርዷ ላይ የእነሱን ቦታ ሰጥታ ማለት ነው ማስታወቂያ ሰርታላቸው ብር መቀበል። እነዚህን ሁሉ መጠቀም ብትችል ምን ይሆንላታል? ሰፍታ ከመሸጥ ባሻገር ወይም በቀጠሮ ሰዎች እየመጡ አሰፍታ ከመሸጥ ባሻገር ብዙ የገቢ ምንጮቿ ማስፋት እንደምትችል ነው። እናንተም እኔ ምንም ማለት አያስፈልገኝም ለሷ ማለት ነው ይህን ሁሉ ከነገራችኋት። ስለዚህ ዛሬ የምናደርገው እነዚህ ሞዴሎች ምን ምንድን ናቸው ጥቂቶቹን እዚህ ጋር እናነሳቸውና የእናንተስ ንግድ ደግሞ በዚህ ቢቃኝ እነዚህ ሞዴሎች አይተን የገቢ ምንጫችሁ ምን ምን ሊሆን ይችላል። ስለዚህ አሁን እዚህ ስክሪኑ ላይ የምናያቸው ተጨማሪ የገቢ ሞዴል የሚባሉትን እናያለን። እነሱ ሞዴሎች ምንድን ናቸው የሚለውን በደንብ ዲቴል እናይና ተጨማሪም አሉ። እነዚህ ብቻ አይደሉም፣ ግን ለእናንተ ለንግዳችሁ ደግሞ ትንሽ እንትን ይሰጣችኋል፣ ሀሳብ ይሰጣችኋል ብዬ ስለማሰብ ነው። ቢዝነስ ሞዴል ካንቫስ ወይም የንግድ ስራ ማሳያ ስዕል የምንለው የንግድ ሀሳባችንን ወደ ተግባር ለመቀየር የምንጠቀምበት መተግበሪያ ሞዴል ነው። ይህንንም በስምንት ክፍሎች እንከፍለዋለን። ራዕይ፣ ደንበኛ፣ ንድፈ እሴት፣ ዋጋ አተማመን ስልት፣ ደንበኛ መድረስ፣ ቁልፍ ተግባራትና ሀብቶች፣ ገቢ እና ወጪ ናቸው። ገቢ። እሺ፣ እንግዲህ እዚህ ጋር እንደምታዩት የመጀመሪያው ቅድም ስንል የነበረው በንብረት ወይም ደግሞ በመሸጥ አይደል? ንብረትን በመሸጥ ወይም ደግሞ እሷ ምን ማድረግ ትችላለች? የእሷ ምን ብለን መውሰድ እንችላለን? ልብሱን እየሰፋች የምትሸጠውን በመሸጥ የምንለው አንዱ የገቢ ማስገኛ ሞዴላችን ነው ማለት ነው። ሌላኛው ደግሞ በክራይ በማከራየት ልክ እንደዚህ የቸገራቸው ሰዎች ሲኖሩ በጣም አጣዳፊ ሁኔታ ሲኖራቸው ገንዘብ ባይኖራቸው እንኳን ምን በማድረግ በማከራየት አንዱ የገቢ ምንጭ ወይም ደግሞ የገቢ ሞዴል የምንለው ክራይ ነው። እንግዲህ አሁን ሁለተኛ ላይ የምታዩት ማለት ነው። ሶስተኛ ላይ በድለላ ቅድም እድል ያለችው ትሰራለች መሰለኝ እድል እዚህ ጋር ወዲያው መጥቶላታል። በድለላ የሚለው ብዙ ጊዜ እንደውም አይመጣልንም አይደል? በራሳችን ንግድ ላይ ደልለን ሌሎቹን አገናኝተን ምናምን አይመጣልንም። የራሳችንን የሆነ በራሱ ብቻ ንግዳችንን መስራት እንጂ አይ ደልዬም በዚህ መልኩ ማግኘት እችላለሁ ብለን አናስብም። ስለዚህ ሌላኛው ሞዴላችን ምንድን ነው? እዚህ ጋር እንደምናየው በድለላ ነው ማለት ነው። ሌላኛው ኮሚሽን ድለላና ኮሚሽን አንዳንዴ እንትን ይላሉ፣ ይጋጫሉ እነዚህ ቃላት። በኮሚሽን የኮሚሽን ሞዴል ይለዋል። እንዴት ነው ማግኘት የሚቻለው በኮሚሽን? በሸጠችበት ወይም አሁን ለምሳሌ ድርጅቱን ካየን
በመጀመሪያ ድለላም ይመስለኝ ሳውን የሆነን ምርትን የሚፈልግ ሁለት ሳውን የማገናኘት ሂደት ነው የሚመስለኝ። ስለዚህ ሰዎችን ከሰዎች ጋር በማገናኘት ድለላ ልትሰራ ትችላለች። ኮሚሽን የሚመስለኝ ግን ድርጅቶችን ከድርጅቶች ጋር በማገናኘት ሊሆን ይችላል። ወይም ደግሞ ሌሎች ድርጅቱን ቀደም እንዳልኩ ጣቃ ጨርቅ የሚሸጡ ሰዎችን ልብስ የሚፈልጉ ሰዎች ሲመጡ ወደ እነሱ ጋር በመላክ አንድ ሰው ስትልክ በአንድ ሰው የሚታሰብላት 10% ሊሆን ይችላል ከተሸጠው ምርት። ለምሳሌ 3 ሜትር ጨርቅ ከሆነ እሷ የላከችው ሰው የሚገዛው 3 ሜትር ጨርቁ ከሚያወጣው ወጪ ላይ 1% ሊሆን ይችላል 10% ሊሆን ይችላል ኮሚሽን ሊታሰብላት ይችላል ማለት ነው። ወይም ደግሞ በሜትርም ሊሆን ይችላል በተለያዩ ነገሮች ካልኩሌት ተደርጎ የተቀመጠ ፊክስድ የሆነ ወይም ቋሚ የሆነ የክፍያ መጠን ሊሆን ይችላል ይያስባል። በገንዘብም ሊሆን ይችላል። ለምሳሌ አዲስ ቅድም እንዳለው ጌጣጌጥ፣ ጫማ፣ ቦርሳ የሚሸጡ ሰዎች እሷ ጋር አስቀምጠው እሷ ከምትሸጠው ልብስ ጋር የሚሄድ ቦርሳ አንድ ሰው ከፈለገው ያ ቦርሳ ከሚሸጥበት ዋጋ ከዛ ላይ ከ500 ብሩ 100 ብሩ ልትወስድ ይችላልች ኮሚሽን ትወስዳለች። በጣም አሪፍ። ስለዚህ እንደ ሞዴል ማስቀመጥ ይቻላል ማለት በዛ መልኩ መቀበል ወይም ደግሞ መስራት ትችላለች ማለት ነው። ሌላኛው የሰብስክሪፕሽን ሞዴል ይላል። የሰብስክሪፕሽን ሞዴል አሁን በጣም እነዚህ የሰብስክሪፕሽን ሞዴሎች በደንብ እየታወቁ የመጡ የንግድ ሞዴሎች ወይም የገቢ ሞዴሎች ናቸው። ምን አይነት ነው ይሄ የሰብስክሪፕሽን ሞዴል የምንለው? የአገልግሎት ክፍያ አማርኛው የአገልግሎት ክፍያ። በጣም አሪፍ። አባልነት አይደለ? አባልነት ምን አይነት የምታውቁት የለም? በአባልነት የሚገኙ ትሎች ጂም አለሽበት። እሺ፣ አባልነት አይደለ? አባልነት ሌላኛው ሞዴል ምን እንደሚል እኔ የፍቃድ ይላል። ወይም ደግሞ የአይምሮ ምንድነው የሚባለው የአይምሮ ንብረት መጠበቂያ ወይም ደግሞ ያንን ምን በማድረግ በማከራየት ይላል። ምን አይነት ነው? በጣም ጥንቃቄ ማድረግ አለብን። እቺ ሞዴል ላይ ልክ ያልሆኑ አሰራሮች አሉ በዚህ ውስጥ የሚሰሩ። ግን ትክክለኛውና ህጋዊ የሆነው የትኛው ነው የሚለው የፍቃድ ክፍያ የሚመስለኝ አንድ ሰው እሱ ለጀመረው ንግድ ወይም እሱ ላለው ስም ለሌላ ሰው በማከራየት ወይም በመሸጥ ያንን ስም የሚያገኘው ክፍያ ነው። ለምሳሌ ከተማ ውስጥ ብዙ ካፌዎች እንደዛ ይሰራሉ። ከውጭም ኢንተርናሽናል የሆኑም ሆቴሎች፣ ካፌዎች ምናምን ስሙን ብቻ እየገዙ በዛው ስታንዳርድ ስራውን እየሰሩ ይከፍታሉ ማለት ነው ሌሎች ሰዎች። ስለዚህ ያ ዋናው ግን መጀመሪያ ያንን ነገር የጀመረው ሰው ከነዛ ሰዎች ያን ለፈቃድ ብሎ ገንዘብ ይቀበላል። ስለዚህ ያ ነው ልክ እንደ ፍራንቻይዝ ብንለው ማለት ነው። በጣም አሪፍ። ስለዚህ እነዚህ ሁሉ ሞዴሎች አሉ ማለት ነው እዚህ ጋር ያየናቸው። እነዚህ ብቻም ብለን ደግሞ አንገድበውም አይደል? አናጥረውም። ሌሎች ሞዴሎችም ይኖሩናል ልንሰራባቸው፣ ልንጠቀምባቸው፣ የገቢ ምንጫችንን ልናሳድግባቸው የምንችላቸው። አሁን ወደኛ ነው የምመጣው። እኛስ ከንግዳችን ሀሳብ አንጻር ምን አይነት እንግዲህ ለልብስ ለምሰፋው ልጅ እንዲቀድም በደንብ እንትን ብላችሁላታል። አሁን ደግሞ ለራሳችሁ ታስባላችሁ። እስቲ ምን አይነት ሞዴል አላችሁ የገቢ ምንጫችሁ ልታሳድጉበት የምትችሉበት? ይሄን በደንብ ማሰብ የሚያስፈልገን ለምንድነው? አንዳንዴ አንድ ነገር ላይ ብቻ ራሳችንን ጭንቅላታችንን አጥረን እሷን ብቻ እየሸጥን እየገዛን ምን እናደርጋለን? የገቢ ምንጫችንን በደንብ ሳናሰፋ ወጪያችን በጣም ይጨምርና በኋላ ትርፍ ኪሳራ ሲባል የምንወደውን ስራ እንዳንሰራ ሁሉ ሊያደርገን ይችላል። ስለዚህ የተሻለ ትርፍ ለማግኘት የተሻለ ንግዱ ላይ ጥሩ ተፎካካሪ እንድንሆን ትልቅ እድል ይፈጥርልናል ማለት ነው። እስቲ ወደኛ እንምጣና የእናንተን ሰርተን እንመለሳለን። ቢዝነስ ሞዴል ካንቫስ ወይም የንግድ ስራ ማሳያ ስዕል የምንለው የንግድ ሀሳባችንን ወደ ተግባር ለመቀየር የምንጠቀምበት መተግበሪያ ሞዴል ነው። ይህንንም በስምንት ክፍሎች እንከፍለዋለን። ራዕይ፣ ደንበኛ፣ ንድፈ እሴት፣ ዋጋ አተማመን ስልት፣ ደንበኛ መድረስ፣ ቁልፍ ተግባራት እና ሀብቶች፣ ገቢ እና ወጪ ናቸው። ገቢ እንግዲህ አሁን የምናደርገው ምንድነው? የገቢ ሞዴሎቻችንን የምናየው የገቢ ማስገኛ ዘዴዎቻችንን ተጠቅመን ይሄንን ቢኤምሲ መስራት ይኖርብናል ማለት ነው። አንዱ የቢዝነስ ሞዴል ካንቫሳችንን አንደኛው ገቢ የምትል ነች አይደለ ካንቫሳችን። ስለዚህ ገቢ ላይ እነማን ናቸው? የገቢ ሞዴላችንስ ምን ይመስላል የሚለውን አሁን ባወራነው መሰረት ስንት ናቸውና የኔ ዋጋ እንግዲህ አንዱ ትልቁ የሚያስፈልገን በተለይ የኔ ዋጋ የሚለው ደግሞ አሳሳቢ ነው አይደለ? ንግድ ላይ ዋጋ ትመና አንዱ ትልቁ ምንድነው የሚባለው? ጥበብ ነው የሚባለው አይደል? ዋጋ መተመን ጥበብ ነው።
ስለዚህ ይሄንን ጥበብ እንዴት አድርገን ነው ምንጠበበው ልበለው ምንጠበበው የሚለው ነገር ደግሞ አሁን በደንብ እናያለን። ቢዝነስ ሞዴል ካንቫስ ወይም የንግድ ስራ ማሳያ ስዕል የምንለው የንግድ ሐሳባችንን ወደ ተግባር ለመቀየር የምንጠቀምበት መተግበሪያ ሞዴል ነው። ይህንንም በስምንት ክፍሎች እንከፍለዋለን። ራይ፣ ደንበኛ፣ ንድፈ ሐሳብ፣ ዋጋ ተማመን ስል፣ ደንበኛ መድረስ፣ ቁልፍ ተግባራትና ሀብቶች፣ ገቢ እና ወጪ ናቸው። ገቢ እኛ ግን ዋጋ ስንተምን ምንን መሰረት አድርገን ነው? ደንበኞች የሚፈልጉት ነገር ይኖራል፣ መግዛት የሚፈልጉበት ዋጋ አለ፣ እኛ ደግሞ መሸጥ የምንፈልግበት ዋጋ አለ። ስለዚህ እሱን ሁለቱን እንዴት ነው ማጣጣም የምንችለው? አይተውት ስለረከሰ ምን እንዳይሉ፣ አይ ይሄ አይረባም በማይሉት መልኩ፣ ወይ ደግሞ ይሄ በጣም ተወደደብኝ ብለው በማይተውት መልኩ እንዴት አድርገን ስልታዊ የሆነ ዋጋ ትመና እናድርግ የሚለውን ነው የምናየው ዛሬ ማለት ነው። ስለዚህ ይሄን ደግሞ ስናይ እስቲ ምናልባት ግልጽ ሊያደርግልን የሚችል አንድ ምሳሌ እንውሰድና አዲስ ሱፐርማርኬት ውስጥ ገባ እንበል ሳሙና ለመግዛት። ሊያም እንዲሁ፣ እድልም እንዲሁ፣ እኔም እንዲሁ ገባን እንበል። ሌላም ተጨማሪ ሰዎች ሁለት ከኛ ጋር ሌሎችም ገቡ እንበልና ስድስት ሆነን ገባን። ሁላችንም ሳሙናውን ስንመርጥ የየራሳችን ምን አለ ምክንያቶች ይኖሩናል አይደለ? ለምሳሌ እኔ መጀመሪያውን ሳሙና አነሳሁኝ፣ አየሁት፣ ዋጋው ተወደደብኝ፣ አስቀመጥኩት። አዲስ ምን ምታይ ይመስላል ሳሙና ስትመርጥ? በረም የጥራት ነው ጥራት አለው ወይ? ስለዚህ አዲስ ምን ሆነ አየህ? እኔ ዋጋ አየሁኝ፣ አዲስ ጥራት ነው ማየው አለ፣ ጥራት አየ። ሊምን ምን ታያለሽ አንቺ? እኔ ደግሞ ምርቱን ብዙ ቦታ ማገኘው ምርት ከሆነ ነው የምገዛው። ላይክ አንድ ቦታ ብቻ ያለ ነገር ብዙ መግዛት ስለማለት። ስለዚህ ተደራሽነቱ በጣም ያሳስብሻል ማለት ነው። እኔ ማሸጊያ ቢኖረው ብዬ አስባለሁ። በማሸጊያ የሆነ ሳሙና ይመቻኝ። ስለዚህ ማሸጊያው ነው ይመስለኛል። በጣም አሪፍ። ሌላ ሰው ደግሞ ምናልባት ቢጠየቅ ምን ሊል ይችላል? በጀሪካን ያለው ይሻለኛል፣ በጀሪካን ያለው ነው የምፈልገው እኔ። ወይ በማሸጊያው ራሱ ምን ያልሆነ ዩዝ ኤንድ ስሮ ያልሆነ ጀሪካኑ ለሌላ ጥቅም ለማዋል የሚያመቸኝን ብሎ ሊል ይችላል ማለት። ስለዚህ ጀሪካኑ ይሻለኛል ብሎ ሊመርጥ ይችላል። ስለዚህ ምን ሆነ ማለት ነው? ሁላችንም የተለያየ ምን አለን ማለት ነው? ፍላጎት አለን ማለት ነው። ዋጋ ብቻ ሳይሆን ብዙ ጊዜኛ ዋጋ ነው የሚመስለን። ንግዳችን ላይ ዋጋ ለመተመን ስናስብ ደንበኞቻችን የሚፈልጉት ዋጋ ብቻ ይመስለናል። ዋጋው መቀነሱ ለነሱ ትልቅ የሚፈልጉት ነገርና ቫሉ የሚሰጡት ነገር ነው የሚመስለን። ግን ምን ላይሆን ይችላል? እንደ አዲስ ምርጫ ጥራት ሊሆን ይችላል። እኔ ዋጋ አልኩኝ፣ አዲስ ጥራት አለ። ሊያ ደግሞ ተደራሽነቱን አለች፣ እድል ደግሞ ምን አለች? የእድል ምን ነገር ማሸጊያው አለችን አይደል? ሌላም ሰው ቢመጣ ደግሞ ማሸጊያው ደግሞ ከማሸጊያ ማሸጊያም ተመርጥ ይሆናል እኮ አይደል? ቀጥሎ የሚጠቅመኝ ልትል ትችላለች፣ የሚያቆይ ልትል ትችላለች። ስለዚህ ዋጋ ስንተምን ደንበኞቼ ምንድነው የሚፈልጉት የሚለውን ነገር መጀመሪያ በደንብ ማጣራት ይኖርብናል ማለት ነው። ስለዚህ አሁን የምናደርገው እሱን ነው። የኛ ደንበኞች ምንድነው ቫሉ የሚያደርጉት የሚለውን ነገር መጀመሪያ እናወጣለን ማለት ነው። ምንድነው ቫሉ የሚያደርጉት? ልክ አሁን እንደሰራ ነው ምሳሌ በእናንተ ንግድ እሱን ትሰሩልኛላችሁ ማለት ነው። ቢዝነስ ሞዴል ካንቫስ ወይም የንግድ ስራ ማሳያ ስዕል የምንለው የንግድ ሐሳባችንን ወደ ተግባር ለመቀየር የምንጠቀምበት መተግበሪያ ሞዴል ነው። ይህንንም በስምንት ክፍሎች እንከፍለዋለን። ራዕይ፣ ደንበኛ፣ ንድፈ ሐሳብ፣ ዋጋ ተማመን ስል፣ ደንበኛ መድረስ፣ ቁልፍ ተግባራትና ሀብቶች፣ ገቢ እና ወጪ ናቸው። ገቢ እስቲ ምንድነው ያወጣ ነው ደንበኞቻችንን ሊስባቸው የሚችል የደንበኞቻችንን በደንብ ይሄ ይስባቸዋል ብለን ያወጣ ነው ሐሳባችን ምንድነው? አዲስ ያንተ? እኔ ጋር በዋነኝነት መጀመሪያው የደንበኛ ችግርን ብዬ ተነስተው የነበረው እንደሚፈታም ይያስብኳቸው ታሳይ ባደረገ መልኩ ነው ተያቁት። አንደኛ ጥራት ነው ሚሰባችሁ ምንም አንዴ ጥራት፣ ተደራሽነት፣ ዋጋ፣ በቂ አቅርቦት መኖር፣ እነዚህ ዋነኝነት እነሱ የሚፈልጉት እንትኖች ናቸው። ዋጋ፣ ጥራት፣ ተደራሽነት፣ በቂ አቅርቦት። ምን ቀራቸው? ሁሉንም ይፈልጋሉ አይደለ? ሁሉም ነገር ይስባቸዋል። ወተት ስለሆነ ደግሞ አይደል ወደ እንትን የሚገባ ነገር አይደል? ወደ ሰውነታችን የሚገባ ነገር ጥንቃቄ፣ እንደው ተደራሽነት ቢቀር ይሻላል አይደል? ከነዛ ከሚቀር ዋጋም አንዱ ሴንሲቲቭ ነው። በዚህ እንትን በጣም ተፈላጊ ነው። በጣም አሪፍ። ሌሎቻችሁስ ደንበኞቻችሁ የሚስባቸው? እኔም ዋጋ
ጥራትና ቫራይቲ ወይም የተለያየ አይነት የዲዛይን ምርጫ ማለት ነው። የዲዛይን ምርጫ በጣም አሪፍ። እሺ ታዲያ ይሄን ተንተርሰን እንዴት ነው አሁን ዋጋ ልናወጣ የምንችለው የሚለውን እንሂድ። እንዴት ልናወጣ እንችላለን? አሁን የሚፈልጉትን አውቀናል። ደንበኞቻችን ምንድን ነው የሚስባቸው? ዋጋ ነው ወይስ ጥራት ነው ወይስ ምንድን ነው የሚለውን አውቃቸዋል፣ በራሳችሁ ምርት ማለት ነው። ከዛ ምን እናድርገው? ያው የሚመስለኝ ለምሳሌ ዝቅተኛ ዋጋ የሚፈልግ ከሆነ የእኛ ደንበኛ መደባችን ፎከስ የምናደርገው እንዴት አድርገን ምርቱን አነስ ባለ ወጪ ሰርተን እንሽጠው የሚለው ላይ ነው ማለት ነው። አሁን ቢያንስ ቫልዩ የሚያደርጉትን ካወቅን ዋጋ ለማውጣት ፎከስ የምናደርገው ነገር እናውቃለን። አሁን ለምሳሌ እኔ ደንበኞች ቫራይቲ ነው የሚፈልጉት። ስለዚህ ምርጫ ይኖራቸው እንጂ ዋጋ ላይ ብዙ ሴንሲቲቭ አይደሉም ማለት ነው። ስለዚህ አሁን እኔ ፎከስ ማደርገው ብዙ አይነት አማራጭ መስራት ላይ ነው። ከዛ በኋላ ወጪን ሌሎች ነገሮች ላይ ፎከስ አድርጌ አወጣለሁ። በጣም አሪፍ። ስለዚህ ዋጋ የሚሰጡት ላይ ትኩረት እናደርግና ዋጋችንን እንተምናለን ማለት። ለዛ ደግሞ የሚሆን ስልቶች አሉ። ቅድም ብለናል ጥበብ ነው ስንል ነበር አይደለ? ጥበቡ የሚጀምረው የእነሱን ፍላጎት ወይም ደግሞ የሚስባቸውን ነገር ከማወቅ ነው። ምንድን ነው የሚስባቸው? ቀጥለን ደግሞ የትኛውንስ መንገድ የትኛውን ስልት ብጠቀም የተሻለ ከነሱ ጋር አብሮ ሊሄድና የኔን ፕሮዳክት ወይም የኔን ምርት ወይም አገልግሎት ሊስብልኝ ይችላል ወይም ደግሞ ብዙ ደንበኞች ላፈራ እችላለሁ የሚለውን ነው የምናየው ማለት ነው። እስቲ ከዚህ በፊት የምታውቁት አለ? ስልት ቅድም አንድ ተብሏል። ዋጋን ምን በማድረግ ብዙ ጊዜ እንደዚህ ሁለት ለገዛ አንድ በነጻ ምናምን የሚባሉ ዋጋ ወጣቶች አሉ። እና ያው ለከስተመሩ አንዱ በነጻ ስለሚመስል ደስ ይላል፣ ግን የሚመስለኝ የሶስቱም ዋጋ ሁለቱ ላይ ተከፍሏል ማለት ነው አይደል? እንደዛ ነው የሚመስለኝ። ግን ያው ለአንድ ፕራይሲንግ መንገድ ነው የሶስቱንም ዋጋ ሁለቱ ላይ ይደረግና ሁለት በገዛ አንድ በነጻ ምናምን የሚባሉ ዋጋዎች። እሺ ምን አድርገው ነው የሚለውን እንመጣበታለን። ሁለቱ ላይ ጭነውብኝ ነው ወይስ ምንድን ነው የሚለውን እናያለን። እስቲ አሁን እዚህ ስክሪን ላይ የተለያዩ የዋጋ ትመና ስልቶችን እናያለን። ምን አይነት ናቸው? በጣም ብዙ ናቸው። ቀደም እንደ ገቢ ሞዴል ሁሉ ስልቶች፣ የተለያዩ ስልቶች አሉ። በራሱ ችግሩ የሚፈጥራቸውም ስልቶች አሉ የዋጋ ትመና። ስለዚህ ብዙ ናቸው፣ ግን ጥቂቶቹን አሁን በተለይ ከእናንተ ንግድ ጋር ሊሄዱ የሚችሉ ለእናንተ ሀሳብ ሊሰጣችሁ የሚችሉ ጥቂት የዋጋ ትመና ስልቶችን እናያለን ማለት ነው። ቢዝነስ ሞዴል ካንቫስ ወይም የንግድ ስራ ማሳያ ስዕል የምንለው የንግድ ሀሳባችንን ወደ ተግባር ለመቀየር የምንጠቀምበት መተግበሪያ ሞዴል ነው። ይህንንም በስምንት ክፍሎች እንከፍለዋለን። ራዕይ፣ ደንበኛ፣ ንድፈ እሴት፣ ዋጋ አተማመን ስልት፣ ደንበኛን መድረስ፣ ቁልፍ ተግባራትና ሀብቶች፣ ገቢ እና ወጪ ናቸው። ገቢ እንግዲህ አሁን እዚህ ስክሪን ላይ እንደምታዩትም የመጀመሪያው ቀደም እናንተም ስትሉት የነበረ ወጪን መሰረት ያደረገ የዋጋ ትመና ነው የሚለው አይደለም። ወጪን መሰረት ያደረገ ስንል ምንድን ነው? ወጪያችንን ያወጣ ነው ያንን ምርት ወይም አገልግሎት ለማቅረብ ያወጣ ነው ወጪ ሲደመር ትርፋችን። ግን ትርፋችን ስንል አሁን ብዙ ጊዜ እንግዲህ የገበያው በጣም የኢትዮጵያን ገበያ አንዱ ችግር የሆነው ይሄ ነው። ትርፋችንን ስናስቀምጥ እንዴት እያስቀመጥን ነው የሚለውንም እንግዲህ እዚህ ጋር ሰፊ ኢሹ ስለሆነ ማለት ነው ብዙ ባናነሳው። ግን ምንድን ነው ህጉ? 20% ትንሹ 20%፣ ከዛ በላይ ግን እንደ የቢዝነሱ አይነት ቢዝነሱ በሚፈልገውና ማትረፍ የሚያስበው ደረጃ ይኖረዋል። በዛ መጠን ምን ይደረጋል? ይጨመራል ማለት ነው። ስለዚህ ወጪ ፕላስ 20% ትርፍ የሚል የመጀመሪያው የዋጋ ትመና ስልት ነው ማለት ነው። ሁለተኛው ደግሞ እሴትን መሰረት ያደረገ ባለን በምናመርተው ምርት ላይ ምን እናደርጋለን? የሆነ ነገር በመጨመር። ሶስተኛው ተወዳዳሪ ምን በማድረግ ትኩረት መሰረት በማድረግ ወይም ትኩረት በማድረግ ምን የምናደርገው የዋጋ ትመና ተወዳዳሪዎቻችን ምናልባት ከኛ በ0.09 ሊሆን ይችላል አይደለ? ምን እናደርጋለን? በዚህን ያህል ቀንሰናል ብለን ተወዳዳሪዎቻችን ከሚሸጡት ዋጋ ዝቅ አድርጎ ብዙ ጊዜ ይቀርባል አይደል? እናውቃለን። ሌላኛው ተጨማሪ አገልግሎት ይላል። ተጨማሪ አገልግሎት እሱን ምን በማድረግ እሳቤ ውስጥ በመክተት የምንተምነው የዋጋ ትመና ወይም ስልት ነው። ፍሪ ናቸው ብዙዎቹ እነዚህ አገልግሎት የምንሰጣቸው እንትኖች። ዋጋውን እዛ ላይ ምን አናደርግም? አንደምረውም። ግን ምንድነው እኛ ስቧቸው እንዲመጡ የምናደርግ። ታዲያ እየከሰሩ ነው ወይ የሚለው ሌላ ጥያቄ ነው። ይህንን ዋጋ የሚተምኑት እየከሰሩ ነው ወይ?
ምንድነው ኬት ሊያገኙት ነው? መጀመሪያ ከመያስከ ቤት ለቤት ሲያደርሱልን አገልግሎት ነው አይደለ? እየከሰሩ ነው ወይሄንን ምርጫቸው የሚያደርጉት? አይ በውስጥ ታሳቢ አድርጉት ይመስልኝ። ዋናው ላይ ነው ያው የመጀመሪያው የሚያስከፍሉት ላይ አለ ዋጋው። ለምሳሌ ሆቴል ማደሪያ ሆቴሉን ኤግዛምፕል ኮስተን የማደሪያ 1000 ብር ነው ካሉ እነዛን ጥቅማጥቅም ሰውየው ካልተጠቀመው 1000 ነው የሚከፍለው፣ ቢጠቀመው 1000 ነው የሚከፍለው። ስለዚህ በ1000 ብር ኮስታቸውን እነዚህ ነገሮች በነጻ የሚሰጡበትን ኮስት ሁሉ የዛ የመጀመሪያው ዋናው ሰርቪሳቸው ላይ ከቱታል ማለት ነው። በጣም አሪፍ። እንደዚህ አይነት አገልግሎት የሚሰጡ ምንድነው የሚያደርጉ? ከብዛት ሽያጭ ወይም ከብዛት አገልግሎት ለማግኘት ብዙ ደንበኛ ለመሳብ ከማሰብ የሚደረጉ የዋጋ ትመናዎች ናቸው። ልክ ቀደም ከተፎካካሪዎች አንፃር እንደምንቀነሰው ሁሉ ከብዙ ሽያጭ ብዙ ሽያጮች ውስጥ ምን ያደርጉታል? ያገኙታል። ስለዚህ ብዙ ደንበኛ ከመሳብ አንፃር የሚደረጉ ናቸው። ጥቂት ከሚሸጡና ከሚያተርፉ በብዛት ሸጠው የሚያተርፉትን ትርፍ አብረው አስልተው የሚወስኑት የሽያጭ ወይም የዋጋ አተማመን ስልት ነው ማለት ነው። ግልጽ ነው? ያስማማናል ይሄ? እሺ፣ አሁን ወደኛ ነው። አሁን እንግዲህ ወደ እናንተ ስመጣ ደግሞ የእናንተ ምን አይነት የዋጋ አተማመን ስልት ይወስዳል? እዚህ ጋር ከተቀስናቸው ሙጭ ማሰብ ይቻላል። አሁን እንትን ገበያን ሰርጎ ለመግባት የሚባሉ አሉ። አሁን የዋጋ አተማመን ስልቶች አዳዲስ እንትኖች ሲሆኑ የፕሮዳክት ወይ ሰርቪሶች ሲሆኑ ምን እናደርጋለን? ገበያን ሰርጎ ለመግባት ዋጋችንን በጣም ሰብረን እንገባለና ሰብሮ ገባ ይባላል አይደል? ከሆነ በኋላ ልክ ሲተዋወቅ ምናምን ድርጅቱ እንትን ሲል ወዲያው ምን ያደርጉታል? ወደ ቦታው ይመልሱታል። እነዚህ ሁሉ ምንድናቸው? የዋጋ አተማመን ናቸው። አዳዲስ ፕሮዳክቶች ሲሆኑ ወይም እኛ የምናመርታቸው ምርቶች አዲስ ሲሆን ወይ ደግሞ አሁን ምንድነው የሚባለው ይሄ የሶፍትዌሮች ከሶፍትዌሮች ጋር ወዲያው ኮፒ የሚደረግ ከሆነ ደግሞ ምን ያደርጋሉ? በትልቅ ዋጋ ይገቡና ዋጋቸውን ቶሎ ሸጠው ትርፋቸውን ይይዙና ምን ያደርጋሉ? ከገበያ እንደሚወጡ ያውቃሉ። ስለዚህ ምናችን ነው የሚያሳየን? የኛ የምናመርተው ምርት አገልግሎትም በራሱ ወሳኝ ነው፣ የደንበኞቻችንን ፍላጎት በራሱ ወሳኝ ነው ማለት ነው ዋጋችንን ለመተመን። ስለዚህ በደንብ ማሰብ ይፈልጋል ማለት ነው። ዛሬ እዚህ ጋር ያወራናትን ብቻ ሳይሆን ሄዳችሁም አንብባችሁም ተጨማሪ የዋጋ ስልቶችን አይታችሁ መተመን ይኖርባችኋል። ለጊዜው ግን ይሄን መሰረት አድርገን እስቲ እንስራ። የኛ ቢዝነስ ሞዴል ካንቫስ ወይም የንግድ ስራ ማሳያ ስዕል የምንለው የንግድ ሐሳባችንን ወደ ተግባር ለመቀየር የምንጠቀምበት መተግበሪያ ሞዴል ነው። ይህንንም በስምንት ክፍሎች እንከፍለዋለን። ራዕይ፣ ደንበኛ፣ ንድፈ ሐሳብ፣ ዋጋ አተማመን ስልት፣ ደንበኛ መድረስ፣ ቁልፍ ተግባራትና ሀብቶች፣ ገቢ እና ወጪ ናቸው። ገቢ እዚህ ጋር እኔ የሰሯቸው የገቢ ማስገኛ ዘዴዎች የመጀመሪያው ማን ነው ደንበኞቼ የሚለው ምግብ ቤቶች፣ ሱቆች፣ ሚኒ ማርኬቶች እና 50 ግለሰቦች ያልኳችሁ ባለፈው ማለት ነው። የትኛውን የገቢ ሞዴል ለመጠቀም አስብ ያለው የመጀመሪያው የቀጥታ ሽያጭ ወይም ደግሞ ሽሮና በርበሬ ነው የማመርተው፣ ስለዚህ እነሱን ነው የምሸጠው በዋነኛነት፣ ከዛ ነው ገቢ ማገኘው። ሁለተኛው የድለላ ሞዴል ነው። የድለላ ዘዴ ለመጠቀም ያሰብኩት እንዴት ነው? እኔ ጋር የማይሸጡ ሌሎች የባልትና ምርት የሚሸጡ ድርጅቶች ጋር ያሉ ምርቶችን ለሚፈልጉ ደንበኞች ሊሆን ይችላል ድርጅቶች ማለት ነው፣ እዛ ጋር ከዘረዘርኳቸው ውስጥ እነሱ ጋር በማገናኘት ገቢ የማግኘት ሀሳብ አለኝ ማለት ነው። ሌላኛው የኪራይ ሞዴል። የኪራይ ሞዴል ላይ ለመጠቀም ያሰብኩት ነገር ምንድን ነው? እኔ ምርቶቼን ለማዘጋጀት የምጠቀምባቸው ማሽነሪዎች አሉ። ለምሳሌ የሽሮና የበርበሬ መደለዣ ማሽን አለኝ፣ የቅመም መፍጫ ማሽኖችን። እነሱን ለተለያዩ እንደኔ አይነት ስራ ላይ ለተሰማሩ የባልትና ድርጅቶችም ሊሆን ይችላል፣ ለፕሮግራም ደግሞ ለሚፈልጉ ሰዎችም እነዚህ ማሽኖች በማከራየት ፍሪ በሚሆኑበት ታይም ማለት ነው ገቢ ያገኛለሁ ብዬ አስቤያለሁኝ። ስንት ናቸው ደንበኞቼ? ያስኳቸው 15 ድርጅቶች ነው፣ ምግብ ቤቶች፣ ሱቆች፣ ሚኒ ማርኬቶች የመሳሰሉት ማለት ነው። በግለሰብ ደረጃ ደግሞ 50 ግለሰቦች እኔ የምኖርበት ወይም ደግሞ ምርቴ የሚመረትበት አካባቢ ያሉ እስከ 2 ኪሎ ሜትር ያሉ ሰዎችን ለመጠቀም አስቤያለሁ። የኔ ዋጋ እንግዲህ የተወዳዳሪንም ቅድም የነገርኳችሁን ቫሊዩንም መሰረት አድርጌ የምተምነው ዋጋ በርበሬ በኪሎ 200 ብር ለመሸጥ ነው ያሰብኩት። እንግዲህ ይህን ሳደርግ በዋነኛነት ጥሬ እቃዎቹን የማስመጣው ምርቱ የሚመረትባቸው አካባቢዎች ላይ በደንብ የሚቀንስ ቦታ ነው ለማስመጣት ያሰብኩት። ለእሱም ደግሞ ጥሩ ኔትወርክ አለኝ። ሌላኛው ሽሮ በኪሎ 100 ብር ለመሸጥ ነው ያሰብኩት። ይሄ ለድርጅቶች ነው፣ እነሱም ከዛ በኋላ ማትረፍ ስለሚኖርባቸው። በግለሰብ ደረጃ ደግሞ በርበሬ ኪሎ በ210 ብር እና ሽሮ ደግሞ በ110 ብር ለመሸጥ
ለመሸጥ ነው ያቀድኩት ማለት ነው። አመታዊ ገበያን ሲሰራው በአጠቃላይ በአመት ውስጥ እሸጣለሁ ብዬ ያሰብኩት 3300 ኪሎ በርበሬ በአመት እሸጣለሁ ብዬ ያሰብኩት ይሄን በ200 ብር አባዝቼ አቤሩ ጁን የወሰድኩት ማለት ነው። 660 ሺህ ብር አመታዊ ገቢ ከበርበሬ አገኛለሁ። ከሽሮ ደግሞ 3450 ኪሎ ሽሮ በአመት ውስጥ እሸጣለሁ ብዬ ያሰብኩት የዚህ ዋጋ ደግሞ 100 ብር ነው ያስቀመጥኩት። ስለዚህ በአመት ውስጥ ከሽሮ 345 ሺህ ብር አገኛለሁ ብዬ አስባለሁ። በአጠቃላይ 1 ሚሊዮን 5000 ብር አገኛለሁ ብዬ ነው ያሰብኩት ማለት ነው። እዚህ ጋር ግን ሌላ ጥናት ማድረግ ይጠበቅብኛል ብዬ ያላስገባኋቸው የገቢ ዝርዝሮች አሉ። እዛ ጋር የድለላ ሞዴልና የኪራይ ሞዴልን ተጠቅሜ የማገኛቸውን በደም ገበያውን ማጥናት ስላለብኝ አሁን መስራት አልቻልኩም። አንድ ማሽን ለማከራየት ስንት ብር እና ለማን ነው ማከራየው፣ ስንት ደንበኞች ሲኖሩኛል ሚለውን ስላላካተትኩኝ ማለት እሱን ጥናት ካደረግኩ በኋላ አመታዊ ገቢ ላይ ጨምራለሁ ብዬ አስባለሁ ማለት ነው። ቢዝነስ ሞዴል ካንቫስ ወይም የንግድ ስራ ማሳያ ስዕል የምንለው የንግድ ሐሳባችንን ወደ ተግባር ለመቀየር የምንጠቀምበት መተግበሪያ ሞዴል ነው። ይህንንም በስምንት ክፍሎች እንከፍለዋለን። ራዕይ፣ ደንበኛ፣ ንድፈ እሴት፣ ዋጋ አተማመን ስልት፣ ደንበኛ መድረስ፣ ቁልፍ ተግባራትና ሀብቶች፣ ገቢ እና ወጪ ናቸው። ገቢ እንዴት ነበር? ጥሩ ነበር። ሀብታሜ መሆን እንትና አዎ አይቀር አይደለ? እሺ፣ ስለዚህ ዛሬ ምን አወቀ? ጠምዙ ልባችሁ ላይ አሃ የሚል ነገር ወይም አሃ የሚል ነገር የፈጠረባችሁ ነገር ካለ? በተለይ ያው ብዙ ነገር ነው ያየነው ዛሬ። ዋጋ ማውጣት ምን ብሎ ቀላል እንዳልሆነ እና በቃ ይሄን ያል ላትርፍ ምናምን እንደምንለው ወይ የሚያስፈልገን ብር ለማሟላት ነገር ነው አይደለም ዋጋና ብዙ። በተለይ ደግሞ ከኛ አልፈን ደንበኛችን ላይ ፎከስ ማድረግ እንዳለብን ትልቅ ነገር ነው የተማርኩትና ወጪያችን ብቻ ከነጋዴ ብቻ ሳይድ ሳይሆን ደንበኛው የሚፈልገው ነገር ምንድነው፣ ሁሌ ርካሽ ነገር ጥሩ ነው ማለት እንዳልሆነና ደንበኛችን ዋና ለሁሉም ነገር መነሻው ደንበኛ እንደሆነ አይቻለሁ። በጣም አሪፍ። ስለዚህ አንዱ ዋጋ መተመን እንዲቀላል ነገር አይደለም፣ ጥበብን የሚፈልግ በደንብ ማሰብን የሚፈልግ ጥናትን የሚፈልግ መሆኑን አይተናል። ሌላው ምንድነው ዋጋ ለመተማን ነው ደንበኛን ብዙ አይተገኝ ሞዴሎች አሉ። እኛ ምናስበው ብቻ አንድ ወይ ምርት ምናምን መሸጥ ብቻ ሳይሆን እዛው ምንሰራው ንግድ እንዳለ ሆኖ ተጨማሪ ወጪ ሳያስወጣን ያለ ምርት ላይ እንዳለ ሆኖ ተጨማሪ ገቢዎች ማስገኘት የምንችልባቸውን ዘዴዎች ወይም ደግሞ ሞዴሎች ደግሞ አይተናል ማለት ነው። በጣም አሪፍ። ስለዚህ ሁለት ዋና ነገሮቹ ገቢ ማስገኛ ሞዴሎቻችንን በደንብ አይተናል እና ዋጋ አተማመን ስልታችንን በደንብ ለማየት ሞክረናል። እንግዲህ ቤትም ሄዳችሁ ደንበኞቻችሁን በማግኘት ይሄንን ሞዴላችሁን ከእንደገና ለማረም ዋጋም ድንገት የሚያስቀይራችሁ ሊሆን ይችላል ደንበኞቻችሁን ስትጠይቁ፣ እሱን ቀይረን በቀጣይ ሳምንት ደግሞ የቀጣዩን ክፍል አብረን እንወያይበታለን ማለት ነው። እንግዲህ ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስል ነበረ። ጥሩ ጊዜ እንዳሳለፋችሁ ከኛ ጋር ተስፋ እናደርጋለን። እናንተም እንግዲህ በየቤታችሁ ሆናችሁ ደንበኞቻችሁን በማግኘት ሀሳቦቻችሁን እዚህ ከዚህ በፊት የቀረጻችኋቸውን የረቨኑ ሞዴሎቻችሁን በደንብ ለመስራት ሞክሩ። በቀጣይ ሳምንት ደግሞ ሌላ ሞዴል ይዘንላችሁ እንመጣለን። እስከ ሳምንት መልካም ሳምንት እያልን ሀሳብ አስተያየት ካላችሁ እዚህ ስክሪን ላይ በምታገኙት አድርሱን እንላለን።